የፈላስፋው ድምፅ ካሊል ጅብራን ጽፎት ተስፋሁን ምትኩ እንደተረጎመው የጥበብ መንገድ ቅጽ ሁለት ከሚለው መጽሐፍ የተወሰደ የቸርነት ኃይል ልቤ ውስጥ ከተዘራ በኋላ ፍሬውን አጭጄ ስንዴውን በእስር ሰበስብና ለተራቡ ተሰጣቸዋለሁ። ነፍሴ የወይን ተክል ስታበቅል ፍሬዎቹን ጨምቄ ለተጠሙ ተሰጣቸዋለሁ። ሰማያት ፋኖሴን በዘይት ሲሞሉት ከመስኮቴ ደፍ ላይ አስቀምጬ በጨለማ ለሚጓዙት ብርሃን እሰጣቸዋለሁ። ይህን ሁሉ የማደርገው በውስጣቸው ስለምኖር ነው። እድል እጆቼን ጠፍራ ይህን እንዳላደርግ የምትከለክለኝ ከሆነ ምርጫዬ ሞት ነው። ባለቅኔ በመሆኔ መስጠት ካልቻልኩ መቀበል አይሆንልኝም። ስብዕና እንደ አውሎ ነፋስ ይጋረፋል። በዝምታ እናገራለሁ፣ ምክንያቱም ማዕበሉ ሲያልፍ አሌ አምላክ ዘንድ ይደርሳልና። የሰው ዘር ለምድራዊ ነገሮች የተገዛ ነው። እኔ ግን ነፍሴን በሳቱ ያነጻልኝ ዘንድ ይህ ሰብአዊነትን ከልቤ ያጠፋልኝ ዘንድ ሁልጊዜም የፍቅርን ችቦ መጨበጥ እመኛለሁ። ጠንካራ ነገሮች ሰውን ሳያሰቃዩ ይገድሉታል፣ ፍቅር ደግሞ በሕያው ሕመም እየወጋ ያነቀዋል። ሰዎች በዘርና ጎሳ ተለያይተው በተለያዩ ሀገራትና ከተሞች ይኖራሉ። እኔ ግን ለሁሉም ማኅበረሰቦች እንግዳ ነኝ። ከየትኛውም ሀገር አልወግንም። መላው ዓለም አገሬ ነው። የሰው ዝርያ በሙሉ ጎሳዬ ነው። ሰዎች ደካማ ሆነው መከፋፈላቸው የሚያሳዝን ነው። ዓለም ሳትከፋፈልም ጠባብ ናት። ስለዚች ይህችን ጠባብ ምድር በግዛት በአውራጃ በመንደር መከፋፈሉ ብልህነት አይደለም። ሰዎች የነፍስን ቤተ መቅደስ ለማፍረስ ሲሆን በአንድነት ይቆማሉ። ለምድራዊ በድኖች መቃብር ለመቆፈር እጆቻቸውን ያያይዛሉ። ብቻዬን ቆሜ ከጥልቁ ማንነቴ ወጥቶ ተስፋ በሞላበት ድምፅ ፍቅር የሰውን ልብ በሕመም ሕያው እንደሚያደርገው ድንቁርናም የእውቀትን መንገድ ያስተምረዋል ሲል እሰማዋለሁ። ታላቁ ኃይል ከምድር በታች ምንም ነገር አዲስ አልፈጠረምና ሕመምና ድንቁርና ወደ ታላቅ ደስታና እውቀት ይመራሉ። ውቧ ሀገሬ ናፍቃኛለች፣ ሕዝቦቿንም በስቃያቸው ምክንያት እወዳቸዋለሁ። ይሁን እንጂ በነውጥ ስሜት ተነሳስተው በጀግንነት መንፈስ ለግድያ ተነቃቅተው በጎረቤት የሚገኙ ሀገራትን የሚወሩ ከሆነ ድርጊታቸው ግፍ ነውና ሕዝቦቼንና ሀገሬን እጠላቸዋለሁ። ለትውልድ ሀገሬ በምስጋና ዘምራለሁ። የልጅነት ቤቴን ለማየትም እጅግ ናፍቃለሁ። በቤቴ የሚኖሩቱ ለተቸገሩት መጠለያና ምግብ ለመስጠት አሻፈረኝ የሚሉ ከሆነ ግን ምስጋናዬ ወደ ቁጣ፣ ናፍቆቴን ወደ መርሳት ለውጠዋለሁ። ከውስጥ የሚፈልቀው ድምፄ ለተቸገሩት የማይሆን ቤት ምንም ሳይሆን ፍርስራሽ ነው ይለኛል። ለአገሬ ካለኝ ፍቅር በተጨማሪ የትውልድ መንደሬንም እወደዋለሁ። መላው ምድር ሀገሬ ነውና ሀገሬን እወዳለሁ። ምድር የስብዕና መቀመጫ የአምላክ መንፈስ መገለጫ ናትና እወዳታለሁ። ስብዕና በምድር የተገለጠ የታላቁ አምላክ መንፈስ ነው። ያ ስብዕና በፍርስራሾች መሃል ቆሟል። እርቃኑን በቡትቶ ደብቋል። እምባዎቹን በጉንጮቹ ስር ጉዳቶች መሃል ይደብቃል። ልጆቹን በሚያሳዝን ድምፅ እየተጣራ ነው። ልጆቹ ግን የጎሳቸውን ዜማ በማቀንቀን ጎራዴያቸውን በመሳል ተወጥረዋል። የእናቶቻቸውን እምባ ለማበስ ለቅሷቸውንም ለማድመጥ
ተስኗቸዋል። ስብእና የህዝቦችን በር ያንኳኳል። እነሱ ግን አያደምጡትም። ድምፁን የሚሰማ የእናቱን እንባ በመጥረግ የሚያጽናና ቢገኝ እንኳን ወደ ቡቡ ደካማ ነው የሚል ቅጥያ ይወጣለታል። ስብእና በምድር የተገለጠ የታላቁ አምላክ መንፈስ ነው። ያም አምላክ ፍቅርንና መልካም ፈቃደኝነትን ይሰብካል። ሰዎች ግን ይህን ትምህርት ያጣጥሉታል። የናዝሬቱ ኢየሱስ የተሰቀለው ዕጣው ፈንታ ስለሆነ ነው። ሶቅራጥስ የድምፁን ጥሪ ሰምቶ በመከተሉ ለሥጋው ተገዝቶ ነበር። የናዝሬታዊውና የሶቅራጥስ ተከታዮች የአምላክ ተከታዮች ናቸው። ሰዎች ስለማይገድሏቸው ሥቃይ ከሞት የበለጠ መራራ ነው እያሉ ያፌዙባቸዋል። ኢየሩሳሌም የናዝሬቱን ኢየሱስ፣ አቴንስ ደግሞ ሶቅራጥስን ሊገድሏቸው አይችሉም፣ ለዘላለም ያኖሯቸዋል እንጂ። እስከ ዘላለሙ እያደጉ ይኖራሉ። አንተ ወንድሜ ነህ፣ ግን ለምን ትጠላኛለህ? አገሬን ወረህ ክብርና ሥልጣን የሚፈልጉት እንዲደሰቱ ለምን እኔን ተጠቂ ልታደርገኝ ትጥራለህ? በአንተ ደም ክብር፣ በእናትህ እንባ ሙገሳ ለማግኘት የሚቋምጡትን ለማስደሰት ስትል ለምን ሚስትህንና ልጆችን ትተህ ከርቀት የሚገኘውን የሞት መንገድ ትከተላለህ? ወንድምን መግደል ክብር ይሆን? ክብር ነው ብለህ የምታምን ከሆነ ወንድሙ አቤልን ለሰዋው ቃኤል ቤተ መቅደስ አቁሞ እንደ ማምለክ ይቆጠርብሃል። ሰዎች በሞት ውስጥም መኖር እንደምችል ያውቃሉና ከሕይወት አጥር አውጥተው ሊወረውሩኝ አይችሉም። ዐይኖቼን ቢያወጧቸው የፍቅር ሹክሹክታና የውበትን ዜማ አዳምጣለሁ። ጆሮዎቼን ቢደፍኗቸው በፍቅር ዕጣንና በውበት መዓዛ የታወደው ነፋስ ሲዳስሰኝ ይሰማኛል። አየር በሌለበት ስፍራ ቢያስቀምጡኝ የፍቅርና የውበት ልጅ ከሆነችው ነፍሴ ጋር እሆናለሁ። ለሁሉም ከሁሉም ጋር ልሆን ነው እዚህ የመጣሁት። ዛሬ ብቻዬን የፈጸምኩት ነገ ለሕዝቡ ይስተጋባል። ዛሬ በአንድ ልቤ የተናገርኩት ነገ በብዙ ልቦች ይነገራል።